ሰሞኑን ስለ ሂሳብ ስንማር የተለያዩ ቃሎችን እንደምንሰማ ተነጋግረን ነበር አይደለ? በተለይ ከአማርኛ ወደ እንግሊዘኛ ትምህርቱ ሲለወጥ ማለት ነው። እና ሁሌ የምትሰሙት ቃል ቢኖር አሪትሜቲክ ሊሆን ይችላል። ለምሳሌ አሪትሜቲክ በሂሳብ ላይ ብዙ ጊዜ የምናየው ቃል ነው። የሂሳብ አንድ አካል ነው። አልጄብራ በአማርኛም እዚህ ጋር አልጄብራ ብዬ ጽፌዋለሁ። እሱም የሂሳብ አንድ ሌላ አካል ነው። አሪትሜቲክ ምንድን ነው? አሪትሜቲክ ሲባል እንግዲህ ሰምታችሁ ሊሆን ይችላል። አሪትሜቲክ እንግዲህ እስከ ዛሬ ስንማራቸው የነበሩት የሂሳብ ስሌቶች ናቸው። ለምሳሌ መደመር፣ መቀነስ፣ ማካፈል እና ማባዛት ማለት ነው። እንግዲህ ከድሮም ጀምሮ ሂሳብ ስትማሩ እነዚህን ስሌቶች ተምራችሁ ነበር እና አሪትሜቲክ ማለት እነሱን የነሱን አለ አይደለ የነሱን ጸባይ የሚገልጽ የሂሳብ ቃል ነው ማለት ነው። አልጀብራ ደግሞ በሚገርም ሁኔታ አሁን አልጀብራን በደንብ የምንማርበት ጊዜ ነው። አልጀብራ እንግዲህ ቅርብ ጊዜ ነው ይሄንን እኔም ራሴ ያወቅኩት። አልጀብራ የሚለው ቃል የመጣው ከአረብኛ ቋንቋ ነው እና ምን ማለት ነው መሰላችሁ? አልጀብራ አልጀብር ነው መሰለኝ የሚባለው በአረብኛ። ምን ማለት ነው አልጀብር? ይሄ የተለያዩ ነገሮችን አንድ ላይ አድርጎ መልስ ማግኘት እንደማለት ነው። የተለያዩ ሀሳቦችን አንድ ላይ ማድረግ ማለት ነው አልጀብራ። በምን ቋንቋ? በአረብኛ። ይህንንም ሰምቼ አላቅም ነበር። እና አሁን ምን ማለት ነው? የተለያዩ ነገሮችን አንድ ላይ ማዋሃድ ማለት ምን ማለት ነው? ለምሳሌ እኔ እድሜን ባልነግራችሁ፣ እንግዲህ የኔ እድሜ ምን እንደሆነ ባታውቁ፣ ጥያቄ ምልክት ውስጥ ቢሆን፣ ያልታወቀ ቁጥር ቢሆን እድሜ እና የተለያዩ ነገሮችን ብነግራችሁ፣ ለምሳሌ ከዩኒቨርሲቲ የተመረኩበትን ጊዜ ወይም ደግሞ የሆነ ታሪካዊ የሆነ ነገር በእድሜ ቢከሰት በዛ ጊዜ እድሜ ስንት እንደነበር፣ ለምሳሌ የሆነ ታሪክ ነገር ሲፈጠር እኔ በዛ ሰዓት እድሜ ስንት እንደነበረ ብታውቁ፣ ወይም ደግሞ ሚኒስትሪ መቼ እንደተፈተንኩኝ ሚኒስትሪ ፈተና መቼ እንደተፈተንኩኝ ብታውቁ፣ በተለያዩ አሁን እነዚህ በተለያዩ መረጃዎች ማለት ነው። እድሜዬንም ባልነግራችሁ እድሜዬን ይሄን ነው እድሜ ቢሆን ይህንን ያልታወቀ ቁጥር ጥያቄ ምልክት አድርጌበታለሁ፣ ወይም ኤክስ ልንለው እንችላለን። እድሜ ያልታወቀ ቁጥር ቢሆን በተለያዩ መረጃዎች ይሄ ያለ አይደለ ለብቻቸው የተቀመጡ እና የማይገናኙ መረጃዎችን አንድ ላይ በማዋሃድ እድሜ ወይም ይሄ ያልታወቀ ቁጥር ኤክስን ልታገኙ ትችላላችሁ ማለት ነው። ስለዚህ አልጀብራ የዚህ ትምህርት ነው ማለት ነው። ያልታወቀ ቁጥር ቢኖረን ለምሳሌ የኔ እድሜ እና የተለያዩ መረጃዎች ቢኖሩን እና እነዚህን መረጃዎች አንድ ላይ አዋህደን ይህንን ያልታወቀ ቁጥር የምናገኝበት የሂሳብ ዘዴ ነው ማለት ነው። እና አሁን ስለ እሱ በደንብ እንማራለን። ስለምን? ስለ አልጀብራ።